በጌታ ስም አነባለሁ በጌታ ስም ሰማለን ሳሙኤልም ሞተ እስራኤልም ሁሉ ተሰብስበው አለቀሱለት ባርማቴም በቤቱ ቀበሩት ዳዊትም ተነስተ ወደ ፍራን ምድረበዳ ወረደ በማአውንም የተቀመጠ አንድ ሰው ነበር ከብቱም በቀርሜሎስ ነበር እጅግም ታላቅ ሰው ነበር ለእርሱም 3000 በጎችና 1000 ፍየሎች ነበሩት በቀርሜሎስም በጎችን ይሸልት ነበር የሰውየውም ስም ናባል የሚስቱም ስም አቢጊያ ነበር የሴቲቱም አምሮ ታላቅ መልካምም የተዋበ ነበር ሰውየው ግን ባለጌ ነበር ተባረክልኝ የባሏ ስም ማን ነው ናባል የሷ ስም ማን ነው አቢጊያ ባሏ ምን አይነት ሆኖ ባለጌ ነው ቃሉ ነው የሚለው አሁን የማራው ቃል ለግለሰብ ይሆናል አሜን ለቸርች መሪዎች ይሆናል አሜን በመንግስ ቢሮ ለምሰው ይሆናል አሜን በየቦታ ላሉ ለሰው ሁሉ የሚሆን ቃል ዛሬ ማታ ካወራ በኋላ መጸለይ ጀምራለሁ ኢየሱስ ጌታ ነው እዚህ ቦታ ላይ ሁለት የማይገናኙ ሰዎች ባሏ ባለጌ ነው ሰካራም ነው yes ጅል ነው ማታ ማታ ጠጥቶ ወደ ላይ ይለዋል ንግግሩ ያስጠላል ውሎ ያስጠላል ጎረቤት ቢሆን ቤት ይቀይራል መስሪያ ቤት ቢሆን ስራ ይቀይራል ምስትና ባል ከሆነ ግን ጉዳይ አስቸጋሪ ነው ይሄ የባለጌ ሰው ባህሪው አንኛ ባህሪው ምንድነው ሰውን አይሰማም እኔ ልክ ነኝ ይላል ብታስተምሩ አይገባውም ብመከር አይገባውም ብነገር አይገባውም ከኔ ውጪ ሰው የለም ይላል ይሄ ባለጌ ሰው ሀብታም ነው ገንዘብ አለው ከገንዘብ ውጪ ሌላ ጉዳይ የለው ባለቤቱ አቢጊያ ግን ቆንጆ ናት መልኳ ያምራል አይምሯ በጣም ያምራል አሜን ቆንጆና በጣም አንደኛ ሴት ናት በጣም ቀጭን በሆነ መንገድ እቺ ቆንጆ ሴት እቺ ጨዋ ሴት እቺ ምታምር ሴት በምን አይነት ሁኔታ ይሁን ምክንያት በማይታወቅ መንገድ ይሄን ባለጌ ሰው ያገባች እርግጠኛ ነኝ ለገንዘቡ ብላ አይደለም በቃለ ብዙ እንዳጨምር ስለምል ብዙ መጨመር አልፈልግ ግን ተጋቡ ብቻ ሁለቱም አይገናኙ ሰዎች ተጋቡ እነዚህ አንድ ኑሮ ጀመሩ በዛ መሃል ጻፊው ወደ ዳዊት ይወስዳል ዳዊት ሁላችሁ እንደምታውቁ ትንቢት ያለው ሰው ነው ቃል ያለው ሰው ነው ነገ ነብይ የሚሆን ነገ ንጉስ የሚሆን ነገ የሚዘምር ነገ መንግስት የሚሆን ሰው ሳኦል ሁሉ ያሳድዷል ከተማ ለቆ አገር ለቆ እንደምታውቁ ለዳዊት ወንድሞች አይሆኑ ጎረቤቶች አይሆኑ አባቱ ይነሳል መንግስት ይነሳበታል ማረፊያ ያጣ ሰው ነው ተጨንቆ ከተማ ለቆ ጫካ ገብቶ በጫካ ውስጥ ነበር ጫካ ሲሄድ ለከኤ ባለጌ ሰውዬው በጣም ብዙ ሺህ በጎች አሉ ዳዊት በጎቹን አየና ከሱ ጋር ወደ 600 የሚያክሉ ወታደሮች አሉ ዳዊት ያለው እንዲህ ነው እናንተ ወታደሮች 600ዎች ስሙኝ እኔ ዛሬ ጫካ ውስጥ ቢቀመጥም ከድሮን ጀምሮ በግ መጠበቅ ይወዳለሁ ከነዚህ በጎች መካከል አንድ በግ እንዳትነኩ እንዳትበሉ አውሬም እንዳይበላ ጠብቁ ነው ያለው ለረጅም ቀን ለረጅም ሳምንት ለብዙ ጊዜ ዳዊትና የዳዊት ሰዎች በጎቹ ይጠብቃሉ ከብዙ ቆይታ በኋላ ይሄ ባለጌ ሰውየው ግብዣ አዘጋጀ በስራ ፍሪያማ ሆኛለሁ ትርፋማ ሆኛለሁ ብሎ አንድ ቀን ግብዣ አዘጋጀ በዛ ግብዣ ቦታ ላይ ጓደኞቹን ዘመዶቹን ከተማ ያለው ሁሉ ሰው ጠርቷል ማንንም ሰው ኑና ብሉ ነው ያለው ይሄን ወሬ ዳዊት ይሰማል የዳዊት ሰዎች ይሰማሉ ወታደሮች ሰሙ ዳዊት ዛሬ ወሬ እንደሰማነው ከሆነ የበጎች ባለቤት ያ ባለጌ ሰውየው ለሁሉ ሰው የሚሆን ግብዣ አዘጋጅቷል ሰው ሁሉ የበላ ነው ብሎ ነገሩት ዳዊት ያለው እንዲህ ነው ከእናንተ ውስጥ 10 ሰዎች ነው ብሎ ጠራና ለ10 ሰዎች ደብዳቤ ይጽፋል ደብዳቤው ለማን ነው ለባለጌ ሰውየው ደብዳቤ የምጽፍልህ እኔ ባሪያና ወንድምህ ዳዊት ነኝ እንደምታውቀው
በጎች ጫካውስ ነበሩ ለብዙ ግዚያቶች በጎችን ጠብቀናል አንድ ቀን እንኳን አንድ በግ አውሪ አልበላም እኛ ምን አነካደም ዛሬ ወሬ እንደሰማነው ከሆነ ግብዣ አዘጋጅተሃል ማንንሶ የመጣ የበላ እንደሆነ ሰምተሃል ከዛ ለሁሉ ሰው ካዘጋጀው ከበጎች ከዛ ምሳ ውስጥ ለኛ ምሳ ላክልን ብሎ 10 ሰዎችን ላከ የመጡ ሰዎች ዳብዳበ ሰጡ ለዛ ለባለገ ሰውዩ አነበበ እንዲህ ነው የሚለው ዳብዳቢው የምጽፍል እኔ ወንድምና ባሪያ ዳዊት ነኝ በጎችን ጠብቀናል ዛሬ ግብዣ እንዳለ አይተናል ከዛ ግብዣ ውስጥ ለኛ የሚሆን ምግብ ላክ የሚል ነው ወዲው ካነበበ በኋላ ያለው እንዲህ ነው ለመሆኑ ዳዊት ማን ነው ብሎ ጠየቀ እቺ ካለ በኋላ ቀጥሎ ያለው ሐሳብ ስድብ ሆነ ባለገ አለ የራሱ ባለገ ዳዊትን ባለገ ሽፍታ በለው አለ ሽፍታ ምንጩ ማይታወቅ ከየት የመጣ ድሩዬ አለና ለመጡ ሰዎች ስድብ ነው ላከው ስድብ yes ሽፍታ በለው ምንጭ ማይታወቅ ባሪያ በለው ብሎ ተሳደበ ዳዊት ያለው ጉዳይ ሁሉ ከተማ አዘጋጅቶ ምጠብቀው ምሳ ነው ምጠብቀው ምግብ ነው የመጡ ሰዎች ሲመጡ ግን ባዶ እጅ መጡ ባዶ ብቻ አይደለም ስድብ ይዞ መጡ ሲገቡ ባዶ ገቡ የታለ የሚበላ አይሚበላ ምበላ ቀርቶ በሰላም በመጣን አንተ ስጋ ብለሃል አንተ ምበላ ብለሃል እሱ ስድብ ልኳል ተሳደበኝ አዎ ተሳደበኝ ምን አለ ሽፍታ ብለዋል ምን አለ ምንጩ የማይታወቅ ብለዋል እኔን አዎ አንተን እነተ ነው እንደማታለቃ ከፈለገ ያው ጠይቆ 50 ለቃ ብለዋል ወዲ ዳዊት እንዲህ አለ ከኔ ጋር ያላችሁ ወታደሮች እናንተ 400ዎቹ ስሙኝ መሳሪያ ያዙ አሁን ታጠቁ አሁን ተዘጋጁ እኔ ዳዊት ማን እንደሆንኩ እንኳን ይሄ ባለገ ሰውየን ብቻ አይደለም ከተማ ላይ ያለው ወንድ ሁሉ ካልጨረስኩ እኔ ሰው አይደለም አለ ዳዊት በቁጣ ተነሳ ወታደሮች ተነሱ መሳሪያ ያዙ ሁሉ ታጥቀዋል ተዘጋጅቷል ዳዊት እሳት ልሶ እሳት ጎርሶ በጣም ተናዶ ጉዞ ጀመረ ዳዊት የመጣ ይያለ አንድ ወረኛ አንድ ሰው መጣና ለአብጊያ እንዲህ አላት እህ ባለገ ባልሽ በእኛ ላይ አፍ መክፈት ለምዶ እኛ እንደፈለገ ይሳደባል እናቃለን ጎረቤት ሁሉ ይሳደባል እናቃለን አሁን ግን ዳዊትን ተናግሯል ዳዊት እኔ አቃለሁ ዳዊት ባህሪውን አቃለሁ ካነኩ አይነካም ከነኩ አይለቅም በእኛ እጅ መሳሪያ የለም ዳዊት ግን መሳሪያ አለው በእኛ እጅ ወታደር የለም ዳዊት ግን ወታደር አለው ጫካ መሆኑን ብቻ መገረም የለብም ሳኦል ከሆነ የፈለገ ይምጣ እንጂ መጥቶ ከዳዊት እጅ አስመልጥም ሰውዩ አስቸጋሪ ሰው ነው ቶሎ ብለሽ ምታደርጊው አድርጊ አላት ወረኛ መጣና ያቺ ቆንጆ ሴት ያቺ አይምሮ ብሩክ ሴት ያደረገችው እንዲ ነው እህ ባለገ ባለ ተሳደበ እሺ ለማንኛውም አሁን ወደ እሱ ቤት ከባለገ ሰው ምን ይጠበቃል እሱ ብዙ መት የለብኝም ዳዊት የመጣ ነው እናንተ ሰዎች ምበላ ያዙ ምጠጣ ያዙ ምግብ ያዙ ቶሎ እንውጣ ወደማ ዳዊት ጋ ዳዊት የመጣ እሷም ጉዞ ጀመረች መንገድ ላይ ተገናኙ ትራፊኮች መኪና እንደሚያቆም እሷ ሮጣ መታ ከፊቱ ቆመች ለዳዊት ያለችው እንዲህ ነው ዳዊት ዳዊት ወሬ ሰምቼ ያለው እህ ባለገ ባለ ተሳደበ አይደለ አይዞ አለችው አይዞ አሳልፍ አንቺ ማነሽ እኔ እኮ ምስቱ ነኝ አለችው ዞርበ ያላት አንደ ዳዊት አንደ ታግዘኝ ምን ፈለክሽ እንዳታስቆመኝ አለችው እና ምን ፈለክሽ እኔ እኮ ባለቤቱ ነኝ አለችው ምን ማለትሽ ነው ዳዊት ስለአንተ ትንብ ሰምቻለሁ የተባለውን ሰምቻለሁ ጫካ መሆኑ ሰምቻለሁ ወታደር እንዳለም ሰምቻለሁ እኔ አብጊያ ተራ ሴት ነኝ የመጣው ትንብት ግን አንተን ሰምቻለሁ ንጉስ እንደምትሆን ነቢይ እንደምትሆን ዘማሪ እንደምትሆን ስለአንተ ሰምቻለሁ አሜን ባለገ ባለ እንደምታቀው ነው እንደ ስሙ ነው እባክ ዳዊት ስማኝ ተው እህ ባለገ ባለ ባንተ ላይ አፍ ከፍቷል
ሁለት መጥፎ ስድብ ሰድቧል ሰምቻለሁ የኔ ጉዳይ ግን ሊንገር አለችው እኔኮ መልክ ቆንጆ ሴት ነኝ ንግግሬ ያምራል ከዚህ ከባለጌ ጋር ሁሌ ኖራለሁ ጧት ይሳደበኛል ምሳ በልቶ ይሳደበኛል እራት በልቶ ይሳደበኛል አልጋ ላይ ይሳደበኛል ሰኞ ይሳደበኛል ማክሰኞም ይሳደበኛል ኦሮብ ይሳደበኛል እስከ ዛሬ ድረስ አንድ ቀን አልጋ አልቀየርኩም አንድ ቀን ሽማግሌ አልጠራሁም ከባለጌ ባሌ ጋር እየኖርኩ ነው ከባለጌ ባሌ ጋር መኖር ነው ከባዱ እንጂ መፍታት ቀላል ነው ዛሬ እሱን ቢፈታ ነገ አንድ ሺህ ወንዴ ስለፋል አቃለሁ ግን ባሌ ዘውዴ ነው አንደም ገብቻለሁ ፍቺ አልፈለኩም ሽማግሌ አልፈለኩም እየቻልኩ ነው በጸጋው አለችው እና እኔኮ አንድ ሴት ነኝ አንተኮ ንጉስ ነኝ ባለጌ ባሌ ተናግሮ የእጁን ሰጣለሁ ወንዶችን አጠፋለሁ ብለህ በቁጣ ለምን ትንደሳለ ታው ይቅርብ ተመለስ አለችው እየሰማሽ ነው እኔ ከመኖር ጫካ ከሆነ ሰምቻለሁ ዛሬ ጫካ ነው እንጂ ነገ ቤተ መንግስት ያንተ ነው አለችው አሜን እኔኮ አንድ እንጀራ የለም ዛሬ ምሳ የለም አይደለም ነገ አንተ ነብይ ነህ አለችው አሜን ዛሬ ማድሪያ የለም አይደለም ነገ አንተ ዘማሪ ነህ አለችው አሜን ዛሬ ምሰማ የለም አይደለም ነገ አይዛብ ይገዛል አለችው አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ዳዊት የተኛ ሰው ከእንቅልፍ እንደሚነቃ ወዲያው ተነስተው እንዲህ አለ ተነስተው እንዲህ አለ የምትዩ ሰምቻለሁ አይደል አሁን ምን ሆነ የምትዩ አላት አሁን ዳዊት ስማኝ ሴት ናት ብለህ እምቢ ብለህ ብትሄድ በእጅ መሳሪያ አለ ወታደሮች አሉ ልትገል ትችላለህ መፍትሄ ነው ትገላለህ ግን ነገ ንጉስ ስትሆን ይቆጭሃል ነገ ንጉስ ስትሆን ጌታ አይለቅም አንድ ሰው የተናገረው አንተ እንደዚህ አትሁን ነገ ሀገር የምትመራ ነገ እስራኤል የምትመራ ነገ ብዙ ህዝብ የምትመራ ሰውዬው አንድ ሰው የተናገረው ለዛም ባለጌ ሰው ለዛም ሰካን ተናገረው እንድትሆናለህ ጌታ ካንተ ያርቀው አለችው ጌታ ካንተ ያርቀው እንዳታደርገው ምን ሊሆን ተመለስ ከዛስ በጎቹን ጠብቅ አለችው እየሰደበኝ ይሄ ነው ክርስትና አለችው ኢየስ አሜን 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 ይሄ ነው ክርስትና እየሰደቡ መልካም መስራት ኢየስ እየናቁ መልካም መስራት አዎ እየመቱ መልካም መስራት አሜን ዳዊት ተመለስ እርግጠኛ ሆኜ ነው የምናገረው አንተ የተቀባ ሰው ነህ አንተ ነብይ ነህ የባለቤተ ህይወቱን አዮ በጌጅ ለክቼ ሳየው ባለቤተ ከዚህ በኋላ እድሜው አጭር ነው የተነካ ሰው የተቀባ ሰው የነካ ሰው እድሜው አጭር ነው አንተ ባትነካ እንኳን አምላኪ አይለቀውም አንተ እጅን አታንሳ አንተ ሂድ ጫካ ሂድ ጠብቅ ዳዊት አንተ ስጋ ጠብቅ አንተ ምሳ ጠብቅ እሱ ስድብ ነው የላከልህ አይዞህ አባባ ለሰጡ አባባ መቀበል ቀላል ነው አባባ ለሰጡ አባባ መጠጥ ቀላል ነው ለምወደው መጠጥ ቀላል ነው ክርስትና ግን እንደዛ አይደለም ለምጠላ ሰው መልካም ማድረግ ነው ኢየስ አሜን አሜን ዛሬ ማታ እንዲህ ይሆናል አሜን ዛሬ ማታ እንዲህ ይሆናል አሜን ኢየሱስ ጌታ ነው አሜን ከዛሬ ማታ ጀምሮ አዲስ አይምሮ ይገጠምልሃል አሜን አዲስ አይምሮ ይገጠምልሃል ይከጠማል ይገጠምልሃል አሜን ኢየሱስ ጌታ ነው አሜን አሜን ከዛ ዳዊት አይምሮሽ የተባረከ ይሁን አሜን ላጠፋ ነበር ይሄው ወታደሮች ላጠፋው ነበር ይሄው መሳሪያ እኔ ዳዊት ሶካነከ አነከም ከነካን ግን ለቀ ያላቅም ላጠፋው ነበር እ ባለጌ ባልሽን ግን አይምሮሽ ተመችቶኛል ውስጤ መስክሯል ጌታ ይባርክሽ እናንተ 400 ወታደሮች ቀኝ ወደ ኋላ ዙር ውግያው ቀርቷል አሜን ቀርቷል አይምሮ መልካም ሴት አሜን የከተማ ጎንዶች ሁሉ ከሞት የመታድን መልካም ሴት ሁሉ ወታደር ተመለሰ ወደ ኋላ አሜን ዳዊት ጉዞ ጀመረ ከዛ አብጊው ጠራች አብጊያ ዳዊት እሺ ምን ፈለግሽ አላት ዳዊት እሺ ምን ፈለግሽ በቅርቡ ጌታ ይጎበኛል በዛ ጊዜ እንዳትረሰኝ አለችው ዳዊት ሄደ እሷ ያንን ጉዳይ አድርጋ ስትመለስ ባሏ ተኝቷል ጠቶ ነው
እንኳን ጠጥቶ እንኳን ሰክሮ በደና እንኳን አይገባው መጣች ስታየው ተኝቷል አንተ ምን አለ በተኝታል ተኛ አለችውና ሄደች በጥዋት መጣ በሩን ታንኳኳለች ማን አለ አብጊያ ነኝ ግቢያ አላት ገባች አንተ ተኝታል ትላንትና ጌታ እግዚአብሔር ሞገስ ባይሆን ኖሮ ዳዊት ከወታደሮች ጋር መጥቶ አጥፍቶ ነበር ኡነትሽ ነውኔ ኡነት አለች ልክ እቺን ወርድ እንደሰማ እሄ ሰው ወዲያው ስኳር ተነሳበት ግፍት ተነሳበት እንዲህ ሆነ ወደቀ ስትሮክ መታው አንድ ቀን ታመመ ሁለት ቀን ታመመ ሶስት ቀን ታመመ በአስረኛው ቀን ሩጫውን ጨረሰ ሞተ ሞተ እዚ አሜን አሜን እዚ አሜን አሜን አንተ የተቀባ የእግዚአብሔር ሰው ስማኝ አንተ አትቸኩል አንተ አትቸኩል yes በዚህ አመት እንዲህ ይሆናል አሜን በዚህ አመት እንዲህ ይሆናል አሜን የሰራዊት ጌታ እግዚአብሔር ጠላትህን ነጥሎ ይመታል አሜን ለይቶ ይመታል አሜን ለይቶ ይመታል አሜን ናባል ሲሞት የዳዊት እጅ የለም ናባል ሲሞት የአብያ እጅ የለም የለም ናባል ሲሞት ግን የጌታ እጅ አለ አለ እኔ ዛሬ መጸለይ ፈልጋለሁ አሜን እንክርዳዱ ይሁን ሲንዲዮም ይሁን አንድ ላይ ይደግ ሰሞኑ እንዲህ ይሆናል እንክርዳዱና ሲንዲዮ የሚለይ እጅ ይመጣል ይመጣል አሜን እንክርዳዱና ሲንዲዮ ሰሞኑ ይለያል ይለያል ከብዙ ሰዎች ማክዘበን ነጥሎ ይመጣል አሜን ነጥሎ ይመጣል ይመጣል ነጥሎ ይመጣል ይመጣል ባለጌው ይሞታል ይሞታል ባለጌው ይሞታል ይሞታል አሜን የምስራች አሜን ለማንም እንዳታወራ yes ምንም እንዳትናገር ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ዛሬ ንብየና ምናገረው እንደምታቆ ኢዮፍ አዘነ ምስቱን ባንደ ትዳዶ ተፈታ ልጆቹ ሞቱ ሀፍጠፋ ጤናው ተመታ ሚሆነው አጣ ወዳጆቹ እንዲያሉ ጓደኞቹ እንዲያሉ ዘመዶቹ እንዲያሉ አንተ ኢዮፍ በስውር የሰራው ኃጢአት አለ መሰለኝ ንስሐ ግባ ጻድቅ ሰው እንደዚህ አይቸገርም አሉ ቃሉ ግን እንዲህ ይላል ኢዮብ ጻድቅ ነው ኢዮብ መልካም ነው ኢዮብ ቅን ሰው ነው ኢዮብ ጨዋ ሰው ነው ግን ሰይጣን መጥፎ ነው ጨዋ ሰው አያሳርፍም ቅን ሰው አያሳርፍም መጣና ትዳሩን በተነ ልጆቹን አጠፋ ጤናው ተመታ ጓደኞቹ አልተረዱም እንደው ምን አሉ ንስሐ ግባ አሉ ሊያስረዳ ሞከረ በእውነት ብል ጦስ ሶብል ሰው ሊያምን አልቻለም ኢዮብ ያለው እንዲህ ነው እባካችሁ ከቻላችሁ እግዚአብሔር አይናችሁን ይከፍትና እኔ ማን እንደሆንኩ ያሳያችሁ ያለዚያ ግን አትንኩኝ እባካችሁ ሌላ ቁስል ሌላ መከራ ሌላ ችግር አታምጡብኝ ኢየሱስ ጌታ ነው አሜን ኢዮብ መናገር ሞከረ ሰው ግን አልተረዳም እግዚአብሔር ዝም ያለው ሰው ህዝብ አይገበኝም ለሰው አይገባም አይገባም በጌታ ዝምታ ጊዜ ባልሽ አይረዳም በጌታ ዝምታ ጊዜ አባቴ አይረዳም በጌታ ዝምታ ጊዜ የመስሪያ በስራ አስጋጅ አይረዳም በጌታ ዝምታ ጊዜ ነቢዩም አይረዳም ሐዋርያው አይረዳም ፓስተር አይረዳም በጌታ ዝምታ ጊዜ ዛሬ ለጅንካዎች የምስራች አሜን ጌታ እንዲህ ብሎኛል የዝምታ ጊዜ ጨርሻለሁ አሜን ባንቺ ጉዳይ ከዚህ በኋላ ዝም አልልም አሜን ስለጽሆን ዝም አልልም አሜን ስለጽሆን ዝም አልልም አሜን ከዚህ በላይ አትዋረጅም አሜን ከዚህ በላይ አትጎሳቆይም አልጎሳቆይም ከዚህ በላይ አትቸገርም አልቸገርም ከዚህ በላይ አይሄድም አይሄድም yes አሜን አይዟችሁ አሜን ዛሬ ማታ አይዟችሁ አሜን ዛሬ ማታ አይዟችሁ አሜን ባላችሁ ቦታ አይዟችሁ አሜን ማንንም አይረዳ አይዟችሁ አሜን አይዟችሁ አሜን አንዳንድ ሰዎች በቸርች እንኳን ባለገነ ቦታ ያዘው አንዳንድ ቦታ ላይ በመስሪያ ቤት ራሱ እንዴት አርጎ እንደያዘ ባታቁም ቦታ ይዟል ባለገ ሰው ይዟል በስራ በትዳር በመስሪያ ቤት በጎረቤት ከባለገ ሰው ጋር ሆናችሁ ማይገባ ሰው ያጋጠማችሁ የኔ ጉዳይ እስከ መቼ ነው ምትሉ ሰዎች አላችሁ ልጆች ባለገ ቢሆን እንትና ባለገ ቢሆን እኔ ዛሬ ሰምቻለሁ የሰራዊት ጌታ እግዚአብሔር ምርኮ አድርጎ ወደ እጅሽ ያስገባል አሜን
ምርኮ አድርጎ ወደ እጅ ይገባል ይገባል ምርኮ አድርጎ ወደ እጅ ይገባል ይገባል የጌታ መንፈስ እንዲህ ያለኝ ነው ከዛሬ በኋላ ጉዳት በቃ በቃ እስቀኝ ከፈል ከዛሬ በኋላ ከዛሬ በኋላ ጉዳት በቃ ጉዳት በቃ መከራ በቃ መከራ በቃ ችግር በቃ ችግር በቃ እስ በቃ ብሎ ሲያንደ በቃ ኢየሱስ ጌታ ነው አሜን ነገር ግን በጎን ያለው ሰው ጉዳት በቃ በልልኝ ጉዳት በቃ ጌታ ኮ ዝም ካለ ከሳራው ይቀጥላል ይቀጥላል ሞቱ ይቀጥላል ይቀጥላል ጭንቀት ይቀጥላል ይቀጥላል መርገም ይቀጥላል ይቀጥላል ጌታ በቃ ካለ ሁሉ ይቆማል ይቆማል ዛሬ ማታ በጌታ መንፈስ ወንጀል እናገራለሁ በቃ አሜን ለክሶ በቃ በቃ ሐዘን በቃ በቃ መቆጣት በቃ በቃ ማልቀስ በቃ በቃ ጭንቀት በቃ በቃ ጭንቀት ጌታ ብሎኛ በቃ በቃ አሜን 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 ኢየሱስ ጌታ ነው አሜን እንደው ዛሬ ያያችሁን ግብጻውያን ለዘላለም አታዩአቸው አታዩአቸው ያስጨነቃችሁን አታዩ አላዩ ያስለቀሳችሁን አታዩ አላዩ ያሳዘናችሁን አታዩ አላዩ አቅም የበለው አታዩ አላዩ ጨለማ አይሆንም አይሆንም ዛሬ አይሆንም አይሆንም ኢየሱስ ጌታ ነው ጌታ ነው ምን ነበር ያልኩ ጉዳት በቃ ጉዳት በቃ ኢየሱስ ጌታ ነው አሜን ና ነብይ ጉርሚየን ሃና አግብታለች አግብታለች ባላ አላት አላት ከባሏ ጋር ያደረች ነው ያደረች ነው ያደረች ነው ያደረች ነው እሺ አሜን አሜን አንዳንድ ጊዜ እጅ አጣምሮ እግር አጣምሮ ቁጭ ብሎ መቸገር ምንም አይደለም yes ግን እየለፉ ባዶ መሆን እየደከሙ ባዶ መሆን ያማል ቀን ማታ እየሮጡ ያማል አሁን ከዚህ ጉባኤ መካከል እየለፋችሁ እየደከማችሁ እየሰራችሁ ባዶ ሆናችኋል ፈልጎ ማጣት ፈልጎ ማጣት ጉዳት yes አንዳ ሰዎች አንድ ግን አድሮ ልጅ ይሆናል ሃና ግን ሃና ያለች ያቺት ወልዳለች አንድ ወልዳለች ሁለት ወልዳለች ሶስት ወልዳለች ሃና ያለች ሰባት ወንበዶች ወልዳለች ሃና ምንም የላት እያደረች ነው እያደረች ከባሏ ዘር ትቀበላለች ግን ልጅ አታለች ትፈልጋለች አታለች ዘርጉጆቻችሁ አሜን ዛሬ አንድ የማሮ ነገር አለ አሜን ልክ እንደ ሃና ልጅ የፈለጋችሁ ጤና የፈለጋችሁ ስራ የፈለጋችሁ እየለፋችሁ እየደከማችሁ ባዶ የሆናችሁ ፈልጋችሁ ያጣችሁ ዛሬ ጌታ እንዲላችኋል ፈልጋችሁ ያጣችሁ ሁላችሁ የምስራች ሁልጊዜ ወንጌል ሰበር ዜና አለው አሜን ሁልጊዜ ገደብ አለው አሜን እናንተ የእግዚአብሔር ሰዎች ለመከራቹ ገደብ አለ ከተባለው ለማጣት ገደብ አለ ከተባለው ለክሳራ ገደብ አለ ከተባለው ዛሬ ማታ ጀምሮ አይደገምም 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 ሁለተኛ እንደ ኢዮብ አግንቶ ማጣት አግንቶ ማጣት እስቲ ቀኝ ከፈርግና አግንቶ ማጣት አግንቶ ማጣት ከናንተ ብዙዎቻችሁ ትዳር ነበራችሁ ማኪና ነበራችሁ ቤት ነበራችሁ ነበራችሁ ዛሬ ግን በአንድ ከእጅ ወጥቷል ቤት ከእጅ ወጥቷል ማኪና ከእጅ ወጥቷል ጤና ከእጅ ወጥቷል ልጆች ተበትኗል ነገር ጥሩ አይደለም በጭንቅ ያለ ሰዎች አላችሁ አገንታችሁ ያጣችሁ ሰዎች አላችሁ ግን ዛሬ ማታ የምስራች አሜን ሁለት አጣችሁ ከሆነ አራት ይመጣል አሜን ሶስት አጣችሁ ስድስት ይመጣል አሜን አምስት አጣችሁ 10 ይመጣል አሜን እግዚአብሔር ይጎበኛችኋል አሜን እስቀኝ ከፈርግና አግንቶ ማጣት በቃ ብሎ ሲያለ አግንቶ ማጣት በቃ ድገሙን አግንቶ ማጣት በቃ ብሎ ሲያለ አግንቶ ማጣት በቃ አግንታችሁ ያጣችሁ ስሙኝ እስቲ አሜን አሜን በኢዮብ ጉዳት ላይ በጣም እንዲያመው ያደረገው ምንድነው አንዳንድ ጊዜ አንድ ጉዳይ ዛሬ አጣችሁ የዛሬ አመት ብጠፋ በማል ጋፍ ተወዝዳለ አየር ተወዝዳለ ግን የኢዮብ ባንደ ሆነ ባንድ ቀን ሁሉ ማጣት ወዲዮ ከአንደኛው ሳይፈወስ ውስጡ ከአንደኛው ሐዘን ሳይፈወስ ሌላ ሐዘን ሌላ ሐዘን ሌላ ሐዘን ሌላ ሐዘን አቅም እስከሚያጣ ድረስ ከዚህ ጉባኤ መካከል ከአንዱ ሳትፈወሱ ሌላ ቁስም ሌላ መከራ ሌላ ማጣት ሌላ ጭንቅ ሌላ ለቅሶ እንደዚህ ሆነባችሁ በጭንቅ ያላችሁ ሰዎች አላችሁ እዚህ ቦታ ላይ ያቆመ ጌታ ነው ምላችሁ ዛሬ ማታ ሰምቼ ያለው አሜን እግሪ እግሪ የሚከተል ማጣት ከዛሬ ጀምሮ ይቆማል አሜን ኮቴ ኮቴ የሚከተል መከራ ዛሬ ማታ ይቆማል ይቆማል አረ ከዛሬ በኋላ አይደገምም አይቸከምም ጤና ማጣት አይቸከምም ጤና ማጣት አይቸከምም ልጅ ማጣት አይቸከምም ጤና ማጣት አይቸከምም ማጣት አይቸከምም ሌላ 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 ማጣት አይቸከምም እስቲ አንዴ አይደገምም አይቸከምም ኢየሱስ ጌታ ነው አሜን እኔ ጸልዬ ወጣለሁ
ከነገ ሰኞ ጀምሮ እንዲህ ይሆናል። አሜን። ምርኳቱ ይመለሳል። ይመለሳል። ለዋጣ የዋጣውን ይተፋል። ይተፋል። እናቱን ይተፋል። ይተፋል። ፍዳሪን ይፍታ። ይተፋል። ሀብትን ይተፋል። ይተፋል። እሺ ነገረ ይተፋል ወዝ። ነገረ ይተፋል። yes ድገሙና ነገረ ይተፋል። ነገረ ይተፋል። ሶስተኛ ነገር የምትወደውን ማጣት ምትወደውን ልጅ ምትወደውን ትዳር ምትወደውን ሀብት ኢየሱስ ጌታ ነው። አሜን። እነመለ ዮሴፍ ከጁ ወጣ ወጣ ከያቆ ያቆብ ልጅ ዮሴፍ ሁሉ ወጣ ከቤት የወጣው በትክክል መንገድ አይደለም ቃል ያለው ሰው ነው ኪዳን ያለው ሰው ነው ያቆብ የሚወጣው ዮሴፍ ነው ዮሴፍን ነው የሚወጣው ልጁ የሚወጣው ልጁ ብዙ ልጆች አልኩ ኢየሱስ ነው የሚወጣው ከዛሬ በኋላ አለ ሀዘንተኛ ሆኜ እሞታለሁ አለ ያቆብ ያቆብ የሚወጣው ከእጄ ወጥቷልና ወጥቷልና እናንተ መታችሁ ብታጽናኑ እንኳን ፈጽሞ ልጽናናችሁ ልቤ ማረፍ አይችልም እኔ የማቀዋንት ጉዳይ አለ እንዳዘንኩ ወደ ሙታን እሄዳለሁ እንጂ ልቤ ከዚህ በኋላ አይጽናናም ብሎ ነበር ተናግሮ ነበር ኢየሱስ ጌታ ነው አሜን የሚወጣው ልጁ ሞተ ተባለ ወጣ ተባለ ሄደ ተባለ ልጸልላችሁ ወይ ዮሴፋችሁ በህይወት አለ አሜን ዮሴፋቹ በህይወት አለ በህይወት አለ ዮሴፋቹ በህይወት አለ በህይወት አለ እንዴ በዛሬ ጀምራለሁ በህይወት ይያለ ያዘንከው አንተ ራስህ በህይወት ይያለ ለምዝገራ ትቆማለህ አሜን እስቀኝ ከፈርግና በህይወት ይያለው በህይወት ይያለው ያዘንኩ ያዘንኩ እኔ ራሴ እኔ ራሴ በህይወት ይያለው በህይወት ይያለው ለምዝገራ ይቆማለሁ ለምዝገራ ይቆማለሁ ለዘለላችሁ ወይ ዮሴፋቹን አውሪ አይበላው አይበላው ዮሴፋቹን ክፉ አይበላው አይበላው ልጅሽን አውሪ አይበላው አይበላው ማልሽን አውሪ አይበላው አይበላው ወንድምን አውሪ አይበላው አይበላው የሞተው ያንተ አይደለም አይደለም እስቀኝ ከፈርግና ዮሴፍ ገና በህይወት አለ ዮሴፍ በህይወት አለ እሺ ነገረ ገና በህይወት አለ ነገረ ገና በህይወት አለ ኢየሱስ ጌታ ነው አሜን ስለዚህ እንዳዘንኩ ይሞታለሁ ያላችሁ ሰዎች ሁላችሁ ስሙኝ የሰማችሁ የሐኪም ቤት የሰማችሁ የፍርድ ቤት የሰማችሁ እርግጠኛ የሆነው ተካለም ዛሬ ማታ ስሙኝ ኢየሱስን ከሞት ያስነሳ ያ የትንሳኤው ኃይል ነገር ሁሉ ወደ ህይወት ይቀይራል ይቀይራል ነገር ሁሉ ወደ ህይወት ይቀይራል ይቀይራል አሁን ምርኳቹ ይመለሳል ይመለሳል አሁን ኃይላቹ ይታደሳል ይታደሳል ኢየሱስ ጌታ ነው ጌታ ነው አራተኛ ጉዳት አንድ ኖሮ አንድ ማጣት ማጣት ለአንዳን ሰው አማራጭ አለው አለ በስራ አማራጭ አለው አለ በመኪና አማራጭ አለው አለ በዛም አማራጭ አለው አለ እነምልህ ያቺ የነነዮ ሴት ናይ ከተማ ያላት አንድ ልጅ ነው አንድ ልጅ ነው ያላት እሱ ሞተ ሞተባት ሌላ ልጅ የለም ሌላ የላትም ባልም የላትም ባልም የላትም ማንም የላትም ያላት አንድ ልጅ አንድ ልጅ ብቻ እሱ ሞተ ሞተ እሱ ሞተ ሞተ አንድ ኖሮ አንድ ማጣት yes አንድ ኖሮ እቺ ሴት እቺ ሴት ብዙ ልጅ የላትም የላትም ያለው አንድ ልጅ አንድ ልጅ እሱ ሞተ ሞተ አለቀሰች ጮኸች አለቀሰች ባል የላትም ሰው የላትም ማን ይመላትም እየሄደች እንደ ድንገት ኢየሱስ ከፊት በኩል መጣ አሜን አያትና አዘነላት አሜን አታልቅሽ አላት አሜን ምን አላት አታልቅሽ አለና የሚገርመው ወደ ሰዎቹ አልሄደም ጉዳዩን ያቃል ጉዳዩ ከሞተ ነገር ጋር ነው እንጂ ከከተማ ህዝብ ጋር አይደለም መጽሐፍ ሲናገር እንደዚህ ይላል ኢየሱስም መጥቶ የሞተውን ነካው ይላል ከፋርጉጆቻቹ መልእክት አለኝ አበቃ ያላችሁት ሞታ ያላችሁት የናንተ ነገር በህይወት ይከሰከሳል ወይኔ ጅን ከፋርግና የኔ ነገር አልሞተም በልስቲ እነምል መጣ አይደለም መጣ እዚ አይዞሽ አላት አይዞሽ አላት እየሰማችሁ ነው አዎ እዚ ምን አላት አይዞሽ አታልቅሽ አታልቅሽ አይዞሽ አይዞሽ አታልቅሽ አታልቅሽ የሞተው ምንድነው ልጇ ነው ልጅ ሞቶ በቀብር ቀን አታልቅሽ አታልቅሽ ልጅ ሞቶ በቀብር ቀን አይዞሽ አይዞሽ ኢየሱስ መጥቶ አይዞሽ ብቻ ቢሆን በኋላ መልቀሱ አይቀርም እዚ አይዞሽ አላት ወደ ጉዳዩ ከዛ ወደ ምንጩ ጋር መጣ ወደ ምንጩ ጋር እዚ አሜን አሜን ዛሬ ማታ የምስራች yes እዚ አይዞ ከነገ ሰኞ ጀምሮ ምንጭ ይፈወሳል ይፈወሳል ዛሬ ማታ አይዞ አሜን ከነገ ጀምሮ ምንጭ ይፈወሳል ይፈወሳል ምንጭ ይፈወሳል ይፈወሳል እቺ ሴት አይዞ ብቻ ምንም አያሳርፋትም አያሳርፋትም ሚያሳርፋት ምንድነው ልጇ ከተነሳ ብቻ ነው ተነሳ ሁለት እጅን ከፍ አድርግልኝ አሜን ኢየሱስ ጌታ ነው አሜን ይሄ ቀን ያዙልኝ ነገር ያዙልኝ ይሄ ቀን ያዙልኝ ነገር ያዙልኝ እንዲብየና ማውጫው እስከ ነገ ድረስ እግዚአብሔር ጣልቃ ይገባል አሜን
እስከኝ ከፋርግና እስከነገ ድረስ እግዚአብሔር ጣልቃ ይገባል። አሁን ሰዓት የመሸ አይደለም? አዎ። ቀጥሎ ነገ አይደለም? ነገ። አሁን የመሸ አይደለም? አዎ። ነገ አይደለም? አለ። እንዲህ ይሆናል። አሜን። ለክሶ ማታ ቢሆን ጣዋት ደስታ ይሆናል። ለክሶ ማታ ቢሆን ጣዋት ደስታ ይሆናል። ለክሶ ማታ ቢሆን ጣዋት ደስታ ይሆናል። ኢየሱስ ጌታ ነው። አሜን። ለአንዳንድ ሰዎች ዛሬም ያው ነው ነገም ያው ነው አይደለም? አዎ። ላንተና ለኔ ግን እስከነገ እግዚአብሔር አለ። አሜን። አርባ ፈነ አይማሎ ፈነ ግድዋን ኦሳይ ጣልቃ ይከባል። እግዚአብሔር አሜን ጣልቃ ይገባል። አሜን። እስከ ነገ አሜን። እግዚአብሔር አሜን ጣልቃ ይገባል። እስቲ አሜን አሜን። እስቲ ቀኝ ከፋርግና ፈልጎ ማጣት አግኝቶ ማጣት የሚወደው ማጣት አንድ ኖሮ አንድ ማጣት ከዛሬ ማታ ጀምሮ ጉዳት በቃ። በኢየሱስ ሞኖላችኋል። አሜን። ለጌታ እልልታ ጭብጨባ።